እሺ የሚቀጥለው ፊልተር ነው የምናደርገው ኢንስትራክሽን ኤፍ ላይ እንደምታዩት ፊሜል ስቱደንቶችን ፊልተር አድርጎ እና አቨሬጅ ሬንጃቸው ከ80 እስከ 100 ያሉትን የሚያሳይ ማለት ነው። ስለዚህ ኤክሴላችን ላይ እንሄዳለን። ያው ዳታ ሪበን ላይ እንሄዳለን and filter ትሏን መርጣለን from sort and filter group ውስጥ እዛ በመጀመሪያ ሴክስ ኮለመን ላይ ሄደን we'll select only female መርጣለን። ስለዚህ ፊሜል ሊስቶችን ያወጣልናል። እንደምታዩት አቨሬጁ ከ80 እስከ 90 ያለው እዚህ ጋር የሰናይት ነው። ስለዚህ እሱን ደግሞ እንዴት እንደምሰራ ለማየት እንሞክራለን። ሶ ፊልተሯ ላይ እዚህ ጋር አቨሬጅ ጋር ክሊክ እናደርጋለን and number filter የሚለውን እንመርጣለን and from here between የሚለውን እንመርጣለን ማለት ነው። and here በስንትና በስንት መሃል እንደሆነ እናስገባለን ማለት ነው። እዚህ ኦኬ በምንጫን ሰዓት በዚህ መልኩ ፊልተር የሆነውን እናገኛለን። ሶ ናው ኮፒ አድርገን ፈልገው ሽት ላይ ፔስት በማድረግ በምፈልገው መልኩ መጠቀም እንችላለን ማለት ነው። የሚቀጥለው ታስክ 6 HP ሌዘርጀት 2200 ፕሪንተር ነው አድ የምናደርገው። እዚህ ቀጥታ ስታርት ላይ ሄዳለሁ and here device and printer መርጣለሁ and add a printer and from here HP እንመርጣለን። HP ሳይድ ደግሞ በጣም የተለያዩ ፕሪንተሮች አሉ። ከዚህ ውስጥ HP ሌዘርጀት 2200 እንመርጣለን። ስለዚህ በዚህ መልክ አድ እናደርጋለን ማለት ነው። አድ ካደረግን በኋላ በዚህ ፕሪንተር ለምታዩት እዚህ ጋር አድ ሆኗል። እንደፈለኩ ፕሪንት ማድረግ እችላለሁ ማለት ነው። ምሳሌ ፋይል ፕሪንት ማድረግ ከፈለኩ ፕሪንት ውስጥ ገባለሁ። ከዚህ ጋር ፕሪንተር ኔም ላይ 2200 መርጣለሁ ማለት ነው። በዚህ መልኩ ፕሪንት ማድረግ ይቻላል ማለት ነው። ስለዚህ እዚህ ጋር መጥተን ቼክ ማድረግ እንችላለን። ፕሪንትድ መሆኑን ያሳየናል ማለት ነው። ስለዚህ ይሄን ይመስላል። እሺ የሚቀጥለው ፕሮጀክት 4 ሪከርድ ክላይንት ሰፖርት ነው። ስለዚህ ቤዚካሊ ከዚህ ኩዌስችን ከናንተ የሚጠበቀው እዚህ ጋር ክላይንቶች ይኖሯቸዋል። የተለያዩ ክላይንቶች የተለያየ ፕሮብሌም ይዘውላችሁ ይመጣሉ። ስለዚህ አንዱን ካንዱ እንዴት ፕራዮሪታይዝ ወይም ደግሞ አንዱን ካንዱ እንዴት ማስቀደም ይቻላል የሚለውን በቴብል your list of ክላይንቶቻችሁን በማስገባትና የትኛው ከየትኛው እንዴት እንደሚቀድም በማሳየት የምሰሩ ይሆናል ማለት ነው። ስለዚህ በመጀመሪያ ጥያቄውን ለማየት እንሞክራለን። Suppose if you are working in a PC company as an IT system service technician today ለምሳሌ ዛሬ ሁለት ሪኩዌስቶችን ሪሲቭ አድርጋችኋል። አንደኛው ሪኩዌስት የመጣው ከአቶ ከበደ ነው። አቶ ከበደ ኢንተርኔት ካፌ ያለው ስለዚህ ኔትወርኩ ስለማይሰራ ኔትወርኩን ፊክስ እንድታደርጉለት ይፈልጋል። ሁለተኛው ደግሞ አቶ ቶሎሳ አለ። አቶ ቶሎሳ ደግሞ በግል ነው የመጣው ስፔሲፊኬሽን ይፈልጋል። አዲስ ፕሪንተር መግዛት ይፈልጋል። እሺ የሚቀጥለው ወይዘሪት ትግስት ነው። ወይዘሪት ትግስት ፕሮብሌሟ አማሪክ ሶፍትዌር አልሰራም ብሏታል። ስለዚህ ይሄ ከካምፓኒ የመጣ ነው። እዚህ ጋር እንደምታዩት ሁለት ፎርሞች አሉ። ልክ እንደዚህ በፎርም መልክ ልንጠቀም እንችላለን። ከላይ እንዳያችሁ ደግሞ በፓራግራፍ መልክም እንደዚሁ እንጠይቅ እንችላለን ማለት ነው። ስለዚህ ከሁለት አንዱ ሁለቱንም አንድ ላይ ሊመጣ ይችላል ወይም አንዱ ሊመጣ ይችላል። በተለያየ መልኩ ኤክስፔክት ማድረግ ይጠበቅባችኋል ማለት ነው። ሶ ሁለተኛው ወይዘሮ ከድቻ ደግሞ ኮምፒውተሯ አልሰራም ብሏታል። ስለዚህ ፋይናንሻል አክቲቪቲ የምትሰራበት ኮምፒውተር ነው መስራት አልቻለችም ማለት ነው። ሶ ሁለት ጥያቄዎች አሉ ከታች የምታዩዋቸው። የመጀመሪያው ታስካችን ሪኩዌስት የተደረጉትን ሊስቶች ጠቅላላ ሪካርድ ማድረግ ነው።
ሁለተኛ ደግሞ ሪከርድ ካረግን በኋላ ፕራዮሪታይዝ እናደርጋለን። በተጨማሪ ኤስኬሌት የሚደረግም ካለ ኤስኬሌት እናደርጋለን ማለት ነው። ስለዚህ ለዚህ እንዲጠቅመን ብዬ ክሬት ያደረኩት ቴብል አለ እዚህ ጋር። በዚህ መልኩ የቅድሙን መልስ መስራት እንችላለን ማለት ነው። ስለዚህ በመጀመሪያ ነምበር ክላይንት ኔሞቹን ሊስት እናደርጋለን፣ የቅድሞቹን ክላይንቶች ማለት ነው። ከካምፓኒ ከኢንዲቪዥዋል የመጣ ጥያቄ ነው። ይሄንንም እዚሁ ጋር ሊስት እናደርጋለን። ፕሮብሌም ታይፓቸው ለምሳሌ አቶ ከበደ ኔትወርክ ፕሮብሌም ነው። የአቶ ቶሎሳ ስፔሲፊኬሽን ይፈልጋል ፕሪንተር ለመግዛት። የዘሮ ትግስት ደግሞ አማርኛ ሶፍትዌር አልሰራም ብሏታል። ወይዘሮ ከልቻ ደግሞ ኮምፒውተር ስቶፕ አድርጓል ማለት ነው። ስለዚህ ዴት ኦፍ ሪኩዌስት ማለት ዛሬ ከተጠየቃችሁ የዛሬን ቀን ታስገባላችሁ ማለት ነው። የተጠየቀበትን ቀን እናስገባለን። ታይም ኦፍ ሪኩዌስት የተጠየቀበትን ሰዓት እናስገባለን ማለት ነው። ከዛ መጨረሻ ላይ እነዚህን ሶስቱን ከሰራን በኋላ ዴት ኦፍ ሰፖርት ደግሞ መቼ ሰፖርት እንደምናደርግ ቀኖቹን ሊስት ማድረግ ይጠበቅብናል ማለት ነው። ስለዚህ የሚቀጥለው ፕራዮሪቲ እንሰጣለን። ፕራዮሪቲ ስንሰጥ እንግዲህ ሃይ ፕራዮሪቲ እንሰጣቸው አሉ፣ ሚዲየም ፕራዮሪቲ እና ሎ ፕራዮሪቲ ብለን እንከፋፍላቸው አሉ። ስለዚህ ሃይ ፕራዮሪቲ የምንላቸው ለምሳሌ አንዱ ሲስተም ከቆመና ብዙ ኮምፒውተሮች በዛ ሲስተም የሚጎዱ ከሆነ ብዙ ኮምፒውተሮች የማይሰሩ ከሆነ ለምሳሌ እንደ ባንክ እንደ ሆስፒታል ሃይ ፕራዮሪቲ የሚሰጣቸው ናቸው ማለት ነው። ስለዚህ ከነዚህና ከግል ሰዎች ጋር ጥያቄ ከመጣ ቅድሚያ ለሆስፒታሎች ወይም ለባንኮች የተሰጠውን ሪኩዌስት ቅድሚያ እሱን መስራት ያስፈልጋል ማለት ነው። ከዛ ወደ ኢንዲቪዥዋሎቹ መሄድ ይቻላል። ስለዚህ በዚህ መሰረት እዚህ ጋር የትኛው ቅድሚያ ሊሰጠው ይገባል የሚለውን ለማየት እንሞክራለን። ስለዚህ ያው ቶሎሳ ለምሳሌ ኢንዲቪዥዋል ነው፣ ኢንዲቪዥዋል ፕሮብሌም ነው፣ ቢቆይ ብዙም ፕሮብሌም አያመጣም። ስለዚህ መጀመሪያ የምናደርገው ከዲቻን ነው ማለት ነው። ብዙ ፋይናንሻል አክቲቪቲዎችን የምንሰራበት ኮምፒውተር ነው ስቶፕ ያደረገው። ስለዚህ ከሌሎቹ ጋር በምናይ ሰዓት ይሄኛው ፕራዮሪቲ መሰጠት አለበት ማለት ነው። ሁለተኛውን በምናይ ሰዓት ደግሞ ኔትወርክ ፕሮብሌም ነው። እዚህ ጋር ኔትወርክ ፕሮብሌም በሚኖር ሰዓት ብዙ ኮምፒውተሮች በኔትወርክ መስራት አይችሉም ወይም መያያዝ አይችሉም። ስለዚህ ኢንተርኔት መጠቀም ወይም ኔትወርኩን ሊጠቀሙ የሚፈልጉ ሰዎች መጠቀም አይችሉም ማለት ነው። ስለዚህ ለዚህ ሁለተኛ ፕራዮሪቲ እንሰጣለን ማለት ነው። ስለዚህ መጨረሻ ሁለቱን ኮምፔር ማድረግ ነው። ሁለቱን ኮምፔር ስናደርግ ደግሞ ሶስተኛ ፕራዮሪቲ ለወይዘሪት ትግስት እንሰጣለን፣ አራተኛ ፕራዮሪቲ ለአቶ ቶሎሳ። ስለዚህ ይሄ በጣም ክሪቲካል ነው ሲኦሲ ላይ። ስለዚህ በጣም ትኩረት ሰጣችሁ መስራት ያስፈልጋል ማለት ነው። የሚቀጥለው ኢስኬሌት ስንል ትራንስፈር ማለት ነው። ለምሳሌ አዲስ ስቴጅ እናንተ ቴክኒካል ኖሌጁ ስለነዚህ ስራዎች ወይም እንዴት ሶሉሽን መስጠት እንደምንችል ቴክኒካሊ የማትችሉት ከሆነ ሶሉሽን መስጠት የማትችሉ ከሆነ የስ ትላላችሁ ማለት ነው። ስለዚህ ኢስኬሌት ላይ የስ ካላችሁ ሶሉሽን መስጠት አይጠበቅባችሁም ማለት ነው። ለምሳሌ ኔትወርክ ፕሮብሌም ላይ የስ ብያለሁ፣ ስለዚህ ሶሉሽን አልሰጥም። አዲስ ስቴጅ ሌቭል 1 ከሆናችሁ ለምሳሌ ስፔሲፊኬሽን መስጠት ትችላላችሁ። ስለዚህ ይሄንን ኖ እንላለን ማለት ነው። ስለዚህ ለሌላ ሰው ትራንስፈር አይሆንም፣ እኔ ነኝ የምሰራው ወይም እኔ ነኝ ሶሉሽን የምሰጠው። ስለዚህ ጊቭ ስፔሲፊኬሽን መስጠት ነው። ጊቭ ሌተስት ስፔሲፊኬሽን ሌተስት ፕሪንተር ስፔሲፊኬሽን መስጠት ይቻላል። ስፔሲፊኬሽን እንሰጣለን ማለት ነው። ይሄን ከኢንተርኔትም ላይ ቼክ አድርገን መስጠት እንችላለን ማለት ነው። የሚቀጥለውንም እንደዛው አዲስ ስቴጅ በእናንተ ሌቭል ሊሰራ ይችላል። ስለዚህ ሶሉሽን የሚሆነው ኢንስቶል ማሪክ ሶፍትዌር መጫን ነው የሚሆነው ማለት ነው። ኖርማሊ አዲስ ስቴጅ ይሄን መስራት አይችሉም። ስለዚህ እንላለን ማለት እንደምታዩት ኢስኬሌት ላይ ትራንስፈር ይሆኑ ያልኳቸው ሌሎች ሰዎች ነው እንጂ ሶሉሽን የሚሰጡበት እኛ መስጠት አይጠበቅብንም ማለት ነው። ኖ ያልነውን ግን እኛ ራሳችን እንችላለን ስላለን ሶሉሽኑን መስጠት ይጠበቅብናል ማለት ነው። ስለዚህ ፕሮጀክት 4 ይሄን ይመስላል ማለት ነው። ሌላው የሚቀጥለው ፕሮጀክት 5 ነው። ፕሮጀክት 5 ላይ እንደምታዩት
ዩዘር አካውንት ነው ክሬት የምታደርጉት። ስለዚህ እዚህ ጋር የተሰጡ ፓስወርዶች አሉ፣ ፕሪቪሌጆች አሉ። በእነዚህ ፕሪቪሌጆች ቤዝ ሆነን ዩዘር አካውንት ክሬት እናደርጋለን ማለት ነው። ስለዚህ ዩዘር አካውንት ክሬት ለማድረግ ኮንትሮል ፓናል ላይ ነው የምንሄደው። ዩዘር አካውንት ኤንድ ፋሚሊ እንገባለን። አጌን ዩዘር አካውንት ላይ እንገባለን። ኤንድ ማኔጅ አናዘር አካውንት የሚለውን እንመርጣለን። ለምሳሌ እኔ ኮምፒውተር ላይ 2 አድሚኒስትሬተር የሆኑ አካውንቶች አሉ። ስለዚህ ክሬት ለማድረግ ክሬት፣ አድሚን ከሆነ አድሚን፣ አድሚኒስትሬተር ነው እዛ ጋር በተሰጠው መልኩ የምንሰጠው፣ ክሬት እንላለን ማለት ነው። እዚህ ጋር የተሰጠን ደግሞ ሊሚትድ ዩዘር ነው ወይም ሊሚትድ ፕሪቪሌጅ ነው። ሊሚትድ ማለት ስታንዳርድ ማለት ነው። ስለዚህ እዚህ ጋር ስታንዳርድ ዩዘር እንመርጣለን። በዚህ መልኩ ክሬት ማድረግ እንችላለን ማለት ነው። ስለዚህ ስለነበረን ቆይታ በጣም አመሰግናለሁ። በሚቀጥሉት ቱቶሪያሎች ላይ የሌቭል 2 3 4ን COCዎችን ለማየት እንሞክራለን። ቴንክ ዩ ቻው።